ሐዋርያዊት ጥንታዊት ኩላዊትና ዓለም አቀፋዊት የሆነች ቅድስት ቤተ ክርስቲያን ለተከታዮቿ ቋሚና ወጥ የሆኑ ሥርዓቶችን ሰርታለች። ከነዚህም መካከል የጾም ሥርዓት አንዱ ሲሆን የአዋጅና የፈቃድ ጾም በመባል በሁለት ይከፈላል። ጾም ከክርስቲያናዊ ስነ ምግባራት መካከል አንዱ ነው። ሁሌም ህዳር 15 ቀን የሚጀመረው ጾመ ነቢያትም ከአዋጅ አጽማማት መካከል አንዱ ነው። ጾም ማለት ምን ማለት ነው? ለምንስ አስፈለገ? እንዲሁም የጾም ጥቅምና ጾመ ነቢያትን ለምን እንጾማለን የሚሉ ጥያቄዎችን በማንሳት በቅዱስ ሥላሴ መንፈሳዊ ዩኒቨርሲቲ የቀኖና ቤተክርስቲያን መምህር ከሆኑት ቀሲስ አንድነት አሸናፊ ጋር አጭር ቆይታ አድርገናል። ትከታተሉት ዘንድ በአክብሮት ጋበዝናችሁ። እሺ፣ ጾም ማለት በቤተክርስቲያናችን የጾም ትርጓሜ መሰረት ለተወሰኑ ቀናት ወይም ሰዓታት ወደ አፍ ከሚገባ ወይም ከሚበላ ከሚጠጣ ነገር መከልከል፣ መታቀብ፣ መወሰን፣ መቆጠብ ማለት ነው ትርጉሙ። በዛ በጾማችን ወራት እንግዲህ ወደ አፋችን ከሚገቡ ነገሮች እንከለከላለን ማለት ነው። ፈሳሽ ሊሆን ይችላል፣ ደረቅ ሊሆን ይችላል። ከነዛ ነገሮች እንቆጠባለን ማለት ነው ትርጉሙ። ይሁን እንጂ ተጨማሪ ትርጉም ደግሞ የአምስተኛ መቶ ክፍለ ዘመን የስነ መለኮት ሊቅና የዜማ ጠቢብ የሆነው ቅዱስ ያሬድ ጾም ወደ አፍ ከሚገባ ነገር ብቻ መቆጠብ ሳይሆን ከአፍ ከሚወጣው ነገር መቆጠብ ነው ብሏል። ለምሳሌ ወደ አፋችን በጾም ማናስገባቸው የተከለከሉ ነገሮች አሉ። ስጋ፣ እንቁላል፣ ወተት፣ አሳ የመሳሰሉ ነገሮች እና ሰው እነዚህን ከመብላት ይቆጠብና ከአፉ ከሚወጣው ግን አይቆጠብም። ሐሜት ሊናገር ይችላል፣ ስድብ ሊሆን ይችላል፣ ሌላም የሚያስቀይሙ ነገሮች ሊኖሩ ይችላሉ። ስለዚህ ቅዱስ ያሬድ ምን አለ? ወደ አፍ ከሚገባው ነገር መቆጠብ ብቻ ሲሆን ከአፍም ከሚወጣው ነገር መቆጠብ ነው። ጌታም በወንጌል ተናግሯል፣ ሰውን የሚያረክሰ ወደ አፍ የሚገባ ሳይሆን ከአፍ የሚወጣውም ጭምር ነው ብሎ ኢየሱስ ክርስቶስ አስተምሯል። በመቀጠል ቅዱስ ያሬድ ከአይንንም እንዲጾም ማድረግ ነው ይላል። ቅድም እንዳልኩት ወደ አፋችን ከሚገባው ጾም ነው ከምንላቸው ነገሮች እንቆጠብና አይናችን የባልንጀራችን የሌላውን ሰው ነገር ተመልክቶ ሊመኝ ይችላል። ስለዚህ አይናችንም ያንን ነገር ከመመኘት መቆጠብ አለበት። ጆሮአችንም ሊጾም ያስፈልገዋል ይላል። ጆሮአችን ከምንድን ነው የሚጾመው ካልን ከሐሜት ከክፉ ወሬ። እኔም ባልናገር ብሎ አንድ ሰው አሁን የምንጨነቀኝ እንደው ሲናገር ልስማ ብሎ ጆሮውን የሚሰጥ ከሆነ ከምግብ እየተቆጠበ ትርፋም አይሆንም ማለት ነው። ስለዚህ ጾም አንደበትንም ማጾም ነው፣ አይንንም ማጾም ነው፣ ጆሮውንም ማጾም ነው። በአጠቃላይ የስሜት ህዋሳቶቻችንን ኃጢአት ከሚሰራበት ነገር መከልከል ማለት ነው። ስለዚህ የጾም ትርጉሙ እንግዲህ የውስጥን ከውጭ የውጭን ከውስጥ አስተባብሮ ሁለቱንም ወደ አፍ የሚገባውንም ወደ አይን የሚገባውንም ወደ ጆሮ የሚገባውንም የሚወጣውንም ነገር መከልከል መታቀብና መወሰን ማለት ነው። እንግዲህ የጾም ትርጉም በህግ በተፈቀዱ ቀናት ይላል። በህግ የተፈቀዱ ቀናት የተባሉት እንግዲህ አመቱን ስንጀምር መጾም የምንጀምረው በነገራችን ላይ ይሄ ጾመ ነቢያት ነው። ሲጀመር አመቱን የሚጀምረው በህግ ደረጃ በቀኖና ቤተክርስቲያን ደረጃ በፈቃድ ብንጾማቸው ሌሎች አጽዋማት አሉ። ቤተክርስቲያኒቱ ካስቀመጣቸው ቀኖናዎች ውስጥ ግን ሲጀመር ይህንን የምንጀምረው ማለት ነው። ስለዚህ በህግ የተቀመጠው የተባለው በዚህ ጊዜ ነው። ሁለት አይነት ነው እንግዲህ የጾም ሁል ጊዜ የምንጾማቸውና ለቀናት ለሰዓታት ደግሞ የምንከለከላቸው ይኖራሉ። ለምሳሌ በጾም ወራት ከሚበሉ ምግቦች እንከለከልና የሚፈታበት ጊዜ ደግሞ እንበላለን። የሚፈታበት ጊዜ ግን ኃጢአትን እንደ ጾም ነው ሊቀጥል የሚያስፈልገው ስለተፈታ ምግቡን ነው እንጂ የምንበላው አይናችን መመኘቱን ጆሮአችን ክፉ መስማቱን አንደበታችን ክፉ ማውራቱን አይፈታም እንደ ተጾመን የሚቀጥለው ማለት ነው። እና ሰዓታት ስንል እንግዲህ ለተወሰኑ ሰዓታት ማለት የ9 ሰዓት ጾም አለ፣ 11 ሰዓት ጾም አለ፣ 12 ሰዓት የሚጾም አለ፣ 2 ቀን የሚጾም አለ። መንፈሳዊ እድገቱ እየበረታ ሲሄድ ደግሞ በ3 ቀን በ7 ቀን እያደረገ የሚጾም አለ። ስለዚህ ለተወሰኑ ሰዓታት ስንል ይህንን ያሳያል ማለት ነው። ቀናት ስንል ደግሞ ትንሹ አንድ ቀን ጾም ነው፣ ከፍ ሲል የ3 ቀን ነው ያለ፣ የ15 ቀን ፍልሰት አለ፣ እያለ ይሄዳል እስከ 55ቱ ቀን። ስለዚህ ነው እንግዲህ ጾም ማለት ለተወሰኑ ቀናት ከአንድ ቀን ስንጀምር ወይም ሰዓታት 9፣ 11፣ 12፣ 14 ሰዓት፣ 18 ሰዓት ለመቁረብ አሁን እንጾማለን። ይህንን ያካተተ ነው ማለት ነው የጾም ትርጉም። የጾም አስፈላጊነቱ አንደኛ ክርስቲያናዊ የስነ ምግባር ነው። እንደምንጸልይ፣ እንደምንመጸውት፣ ንስሐ እንደምንገባ፣ ስጋ ወደሙ እንደምንቀበል ጾምም አንዱ ምግባር ነው።
ባለመጸለያችን ሊሰማን ይገባል። ባለማመስገናችን ንሳ ባለመግባታችን ሊሰማን ይገባል። ባለመቆረባችን ሊሰማን ይገባል። አንድ ምግባር አጉድለናልና ባለመጾማችንም ሊሰማን ይገባል። መጾም አንዱ ክርስቲያናዊ ስነ ምግባር መሆኑ ማለት ነው። ስለዚህ መጾም አንዱ ክርስቲያናዊ ስነ ምግባር። ይሄን ቤት በሩን መስኮቱን ሁሉ ዘግተነው አንዱ መስኮት ግን ክፍት ብናረገው በዛ መስኮት ይገባል ሌባ ሌላውን በር መስኮት ከፍቶ ይሄዳል ወይም በዛ ሰርቆ ይሄዳል። እና ጾመን ጸልየን መጾተን ንሳገብተን ሰግደን ስጋ ወደሙ ተቀበለን የምንኖረው ነገር ሙሉ ያደርገናል። አንዱ ግን ክፍት ከሆነ ባለመጾም በኩል የገባ ሰይጣን ጸሎትን ምጽዋትን ንስሐን ቁርባንን ያስተውናል ማለት ነው። ባንዱ ቀዳዳ የገባ ማለት ነው። ስለዚህ ክፍተት እንዳይኖርብን በጾም በኩል መጾም ያስፈልገናል ማለት ነው። አንደኛ ይሄ ነው። ሁለተኛ የክርስቶስን ምሳሌ ተከትለን እንሄዳለን። ምሳሌነቱ ያስተማረን ክርስቶስም እኔን ተከተሉ ከኔ ተማሩ ብሏል። ከክርስቶስ ምን ማረበት ነው። የጾም ጥቅሙ ምንድነው ካልን የመጀመሪያው ወደ እግዚአብሔር መመለሻ ነው። ጾም እግዚአብሔር ህዝቡን ወደ እኔ ተመለሱ ብሎ ይጠይቃልና በምንድነው ምን መለሰው ብላችኋል? በጾምም በለቅሶም በዋይታ በፍጹም ልብ ነው ብሎ ትንቢተ ኢዮኤል ምዕራፍ 2 ቁጥር 12 ላይ እግዚአብሔር በኢዮኤል አማካኝነት ተናግሯል። አንተ ወደዛ ይሄድኩኔ ወደ እኔ ተመለስ ስትለኝ ፊቴን ወደ አንተ ማዞር እግዚአብሔር ወደ እኔ ተመለሱ ይላል። ፊታችንን ወደ እግዚአብሔር ማዞር ማለት ወደ አዞርንበት ጀርባም እኮ እግዚአብሔር አለ። በቀኝም በግራም አለ እግዚአብሔር፣ በላይም በታችም አለ። በሁሉ ቦታ ሙሉ ነው እግዚአብሔር። በተለየ ሁኔታ የእግዚአብሔር ቤተ መቅደስ ወይ መገለጫ ስፍራው ልዩ ስለሆነ ወደ እግዚአብሔር ቤት ብለን እናነሳለን እንጂ ከቤተ ክርስቲያኑ ግቢ ውጭ እግዚአብሔር የለም ማለት አይደለም። በምንጓዝበት ቦታ ሁሉ በዓለም ውስጥ ከዓለም ውጭም እግዚአብሔር አለ። አሁን ዓለም በእግዚአብሔር እጅ ላይ ነው ያለችው። ስለዚህ በዓለም ውስጥ እግዚአብሔር አለ። በእግዚአብሔር እጅ ላይ ባለችው ዓለም ግን እግዚአብሔር ከዓለም ውጭም አለ። ስፍራ አይወስነውም ለማለታችን ነው። እና ወደ እኔ ተመለሱ እግዚአብሔር ሲል ምን ማለት ነው ሲባል፣ በጾም በለቅሶ በፍጹም ልብ በዋይታ ወደ እግዚአብሔር ከምንመለስበት ነገር አንዱ ጾም መሆኑን አስተምሮናል ማለት ነው። ስለዚህ ጾም ወደ እግዚአብሔር ለመመለስ ይጠቅማል ማለት ነው የመጀመሪያው። ሁለተኛ ክርስቶስን መከተያ ነው ጾም። ኢየሱስ ክርስቶስ ጾሙ ስትጾሙ እንደ ግብዞች አትሁኑ ብሎ አስተማረ ስትጾሙ። ስለዚህ ኢየሱስ ክርስቶስ ደግሞ ሲያስተምር ከኔ ተማሩ ብሏል። ምንድነው ከሱ የምንማረው? ጾምን ጾሙ መጾምን ጸልዩ መጸለይን ይቅርታ አድርጉ ይቅርታ ማድረግን ከሱ እንድንማር አድርጎናል። ስለዚህ የጾም ጥቅሙ ክርስቶስን እንድንከተል ያደርገናል። ክርስቶስን የምንከተለው በምንናገረው አንደበታችን ብቻ ሳይሆን በለበስነው ልብስ ብቻ ሳይሆን ቤተክርስቲያን በአካል በመገኘታችን ብቻ ሳይሆን በመጾምም ጭምር ነው ማለት ነው። ሁለተኛው ጠቀሜታው ይሄ ነው። የሶስተኛ ጠቀሜታ ክፉ መንፈስ ያርቃል ጾም። በማቴዎስ ወንጌል ምዕራፍ 17 ላይ መድኃኒታችን ኢየሱስ ክርስቶስ ከታቦር ተራራ ከወረደ በኋላ አንድ ሰው የታመመ ልጅ ይዞ ቀርቦ ወደ እርሱ ደቀ መዛሙርትን ፈውሱልኝ አልኳቸው ግን እነሱ አቃታቸው ፈውስልኝ አለው። ጋኔኑን ገሰጸውና ኢየሱስ ክርስቶስ አስወጣው። ደቀ መዛሙርቱ ቀርበው ጠየቁት። ለምንድን ነው ያልቻል ነው ብሎ ጠየቁት። ስለ እምነታችሁ ማነስ ነው። እውነት እላችኋለሁ ይህ አይነት ክፉ መንፈስ ከጾምና ከጸሎት በስተቀር አይወጣም አለ ጌታ። ስለዚህ ክፉን መንፈስ ለማራቅ ጸሎት ብቻ አይደለም ጾምም ያስፈልገዋል። ለዚህ ነው እንግዲህ ጾም ሲወጣ የሚወዱ ክርስቲያኖች አሉ። ትክክለኞቹም በዛ አይነት መልኩ የሚጓዙት ነው። ጾም ሲመጣ መጣልኝ ብሎ የሚጠብቅ ጾምን የሚወድ ሰው ክፉን መንፈስ ያርቃል። የመጀመሪያ በራሱ ነው ከራሱን የሚያርቀው። ጾም ሲመጣ ደግሞ የሚፈሩ ሰዎች አሉ። እንደ ወደ ጾም መጣ ብለው የማይወዱ መጾም የማይፈልጉ ሰዎች አባቶቻችን ሲመስሉ ወይም ሲናገሩ ምን ይላሉ? ከአህያ ቆዳ የተሰራ ቤት ጅብ ሲጮ ልፍረስ ልፍረስ ይላል። እንግዲህ ጾሙ ሲመጣ የሚበረግግ ሰው አለ ማለት ነው። እንደ መጣያ ጾም ብሎ መግቢያ መውጫ የሚጨንቀው ሰው፣ ይህ ሰው ራሱን መመርመር አለበት። ሰይጣን ከቤተ እግዚአብሔር ውጭ ብቻ አይደለም ሰውን የሚገዛው፣ ቤተ እግዚአብሔርን ቤተ ክርስቲያንም እያስመጣ ይገዛል። ሲጾም እንዳይጾም፣ ሲጸለይ እንዳይጸልይ፣ ሲሰገድ እንዳይሰግድ፣ ንስሐ ሲገባ ንስሐ እንዳይገባ ያረገውና ግን ይመጣል። ይገባል፣ ይወጣል፣ ይቀመጣል፣ ይነሳል፣ ይሄዳል፣ ይመጣል፣ ግን ተግባር የለውም። ስለዚህ ክፉ መንፈስ ይዞታል ማለት ነው። እና ያ ክፉ መንፈስ ከምን በቀር አይወጣም? ከጾምና ከጸሎት በስተቀር አይወጣም ማለት። ስለዚህ አንድ ክርስቲያን ለመጾም ፈቃደኛ ካልሆነ
የተጸናወተ የሚተጠጋው ክፉ መንፈስ አለ ማለት ነው። ራሱን መፈተሽ አለበት። ስለዚህ ጾም ተቀሜታው በላያችን ላይ አድሮም ከሆነ ለማራቅ ሚቀርብ ደግሞ ከሆነ በምን ምክንያት ባለተዳሮች በተዳራጋሮቻቸው፣ ወላጆች በልጆቻቸው፣ ልጆች በወላጆቻቸው፣ ጎረቤት በጎረቤቱ፣ ስራ ባልደረባ በሌላ ስራ ባልደረባው በኩል ይቀርባል ለክፉ መንፈስ በምን እንደሚመጣ ያውቀው። ስለዚህ መጾሙ ያንን ክፉን መንፈስ ያርቀዋል ማለት ነው። ክፉ መንፈስ እንዲርቅ ያደርጋል። ስለዚህ የጾም ጠቀሜታው ክፉን መንፈስ ማባረሪያ፣ ክፉን መንፈስ ማራቂያ ነው ማለት ነው። ሌላው ሐዋርያትን ለመምሰል ነው። ሐዋርያት ጾመው እኛ እነርሱን እንድንመስል አዘዋል። ቅዱስ ጳውሎስ ለምሳሌ እኔ ክርስቶስን እንደምመስል እኔን መሰሉ አለ። በምንድን ነው የምንመስለው? በለበሰው ልብስ ነው? በሚናገረው ንግግር ነው? በምግባሩ ጭምር ነው? ስለዚህ ሐዋርያት እንደጾሙ መጽሐፍ ይነግረናል። አንዳንድ ሰዎች ሐዋርያት አልጾሙም ስለዚህ እኛ መጾም ያስፈልገንም ብለው ይናገራሉ። የሐዋርያት ሥራ ምዕራፍ 13 ላይ ግን ሐዋርያት እንደጾሙ እንደጸለዩ ምዕራፍ 3 ላይም ሌሎች ምዕራፎች ላይ ብናነብ የሐዋርያት ሥራ እንደጾሙ እንደጸለዩ ይነግረናል። ስለዚህ ሐዋርያትን እንከተላለን እንመስላለን የምንል ከሆነ እንደ ሐዋርያት መጸለይ ብቻ ሳይሆን መጾምም ያስፈልገናል ማለት ነው። ስለዚህ የጾም ጠቀሜታው ይህ ነው ማለት ነው። በተጨማሪ ጾም ሲመጣ የተጣሉ ሰዎች ይታረቃሉ። በሽማግሌ፣ በአማላጅ፣ በጓደኛ የተለመኑ እንቢ ያሉ ሰዎች ጾም ሲመጣ ይታረቃሉ። ለምን? ያለ እርቅ የሚጾሙት ጾም ዋጋ ይኖረው። በርቆ ነው የሚጾሙት ጾም ነው ትርፋማ የሚሆን። ቂም ቋጥሮ የሚጾሙት ጾም ትርጉም አይኖረውም፣ ትርፍ የለውም። ስለዚህ ጾም ሲመጣ ሰዎች ይታረቃሉ። ካልታረቃችሁ አሁንም የቤተ ክርስቲያን አዋጅ፣ የቤተ ክርስቲያን ትእዛዝ ሰው ቂም ይዞ መጾም አይገባውም። ቅድመ ሁኔታው ለጾም መታረቅ ነው፣ ይህን የሚያስፈልገው ማለት ነው። ሌላው ጠቀሜታው የነፍስን ቁስል ይፈውሳል። የነፍስ ቁስል ኃጢአት ነው። በመጾማችን ከኃጢአት ጋር የነበረን ግንኙነት ያቆሰለን ኃጢአት ፈውስ ይገኝለታል ማለት ነው። ሌላው ጠቀሜታው የጾም በመጾማችን መንፈሳዊ ማንነታችን ላይ እንደርሳለን። ስንበላ ከርመናል። እንግዲህ ለመጨረሻ የጾም ነው። እንደ ቀኖና ቤተ ክርስቲያን ፍልሰታ ላይ ወይም የአመና 2012 የፍልሰታን የነሐሴን ጾም ነው። ከዛ በኋላ እንግዲህ በአዋጅ ደረጃ ከነሐሴ አጋማሽ ጀምሮ ጳጉሜን፣ መስከረምን፣ ጥቅምትን ተመግበናል ማለት ነው። ወደ 3 ወር በልተናል። አሁን ወደ ጾም ልንገባ ነው። ስለዚህ ስንበላ ስንጠጣ ስጋ ይደላዋል፣ ይፈለግኩትን ልናገር ይላል፣ የሚነገረውን ሁሉ ካልሰማው ይላል፣ ባየው ሰው ላይ ካልፈረድኩ ይላል፣ ከጀርባ ያለውን ታሪክ ሳያውቀው። አሁን ጾም ሲመጣ ግን ቆም ብሎ ራሱን ይመለከታል ማለት ነው። ስለዚህ ጾም ብዙ ጠቀሜታ አለው። በሀገር ላይ የታዘዘ መቅሰፍት በጾም ይቀየራል። የነነዌ ሰዎችን ብናነሳ፣ የነ አስቴርን ታሪክ ብናነሳ፣ በጾም በጸሎት ሀገር ላይ የመጣ መከራ እንደተለወጠ ነው የሚያስረዳን ማለት ነው። ስለዚህ ጾም ብዙ ጠቀሜታ አለው። እንግዲህ በብሉይ ኪዳን የነበሩ አጽዋማት ነበሩ፣ አባቶቻችን በመጽሐፍ ላይ ጽፎ ያስቀመጡት፣ እኛም በቤተ ክርስቲያን ስንማር የቆየ ነው፣ አሁንም የምናስተምረው እና እነዛ በብሉይ ኪዳን የነበሩት አጽዋማት የተሻሩም ወደ አዲስ ኪዳን የተላለፉም አሉ እና የተሻሩት በአዲስ ኪዳን ተተክተዋል። ጾሙ በጾም ተተክቷል፣ በዓሉ በበዓል ተተክቷል። እንደዚህ አይነት የተቀበል ነው ያሻሻል ነው ያስቀረ ነው አለ። የተቀበል ነው አለ፣ ያሻሻል ነው አለ፣ ያስቀረ ነው ደግሞ አለ። ለምሳሌ በብሉይ ኪዳን በቤተ መቅደስ ሲሰዋ የነበረው የእንስሳት መስዋዕት፣ ደም መርጨት፣ ስጋ ማቃጠል የሚለው ነገር ቀርቷል። መስዋዕታችን ክርስቶስ ስለሆነ ማለት ነው። በብሉይ ኪዳን የነበረውን ደግሞ በአዲስ ኪዳን የተካ ነው ደግሞ አለ። እንደገና ለምሳሌ በዓላትን ብንመለከት በዓለ ሰዊት ብለን የእሸት በዓል ምነው በአዲስ ኪዳን በበዓለ ጰራቅሊጦስ ተተክቷል። እንዲህ እንዲህ ደግሞ የተቀበልናቸው አሉ እና ከተቀበልናቸው አንዱ እንግዲህ ጾመ ነቢያት ነው። ነቢያት የክርስቶስን መምጣት በተስፋ ሲጠብቁ የኖሩ የጾሙት ጾም ነው ማለት ነው። በቤተ ክርስቲያናችን ትምህርት ክርስቶስ 2 ምጽአት አለ። አንደኛ ዓለምን ለማዳን የመጣበት ነው። ሁለተኛ በዓለም ሊፈርድ የሚመጣበት ነው ሁለተኛው ምጽአት። ስለዚህ ሁለተኛ ምጽአት ስለሚኖረው እስኪመጣ ድረስ እኛም ክርስቶስን በምንቀበለው በክብሩ ዘላለማዊ መንግስቱን እስክንወርስ ድረስ ተቀብለን እየጾምን እንቆይ።
ብለን ቤተክርስቲያን ተቀበለዋለች እኛም እንቀበለዋለን ማለት ነው። በቤተክርስቲያናችን መጻሕፍትም ስለ መጾምና ስለ አለመጾም ክርክር ቢነሳ ወደ መጾም አድሉ ብሎ ነው ቤተክርስቲያን የሚያስተምረ። ስለዚህ ጾመ ነቢያት ክርስቲያኖች ሊጾማቸው ከሚገባ ጾማት መካከል አንዱ መሆኑን የቤተክርስቲያናችን ትምህርት ያስተምረናል። መጾም እንግዲህ መጀመሪያ የሚጀምረው ከህሊና ዝግጅት ነው። ማንኛውም መንፈሳዊ ምግባር የሚጀምረው ከህሊና ዝግጅት ነው። ህሊናዊ ዝግጅት አለ። ስለዚህ ምን ጊዜም ህዳር አጋማሽ ወይም ህዳር 15 ጾም የሚጀመርበት ነው። ከዚህ በፊት ያ የነበረው ቀኖና ህዳር አጋማሽ ስለሚል አጋማሹ 15 ነው። አንዳንዱ ሰው 14ን በልቶ 15ን ይጾማል። አንዳንዱ ሰው 15ን በልቶ 16ን ይጾማል። ስለዚህ ዛሬ ጾም ነው አይደለም የሚለው ነገር ሲያጨቃጭ ከርሞ ነበር። በቅዱስ ሲኖዶስ ግን 15 ጾም የሚጀመርበት ነው ተብሎ ስለተወሰነ አሁን የጾሙ መጀመሪያ ቀን አያጨቃጭም በቅዱስ ሲኖዶስ ተወስኗልና ማለት ነው። ስለዚህ ምን ጊዜም ህዳር 15 የአመቱ የመጀመሪያው ጾም የሚገባበት ስለሆነ ራስን በህሊና ለዛ ማዘጋጀት ያስፈልጋል ማለት ነው። የመጀመሪያው ነገር ህሊናዊ ዝግጅት ነው የሚያስፈልገው ለመጾም ፈቃደኝነት። የህሊና ዝግጅት ጾም ጠቃሚ ነው። ለቤተሰብ ጾም ጠቃሚ ነው። ለተማሪዎች ትምህርታቸውን ይገልጽላቸዋል። ለሰራተኞች ስራቸውን ይተሳካ ያደርግላቸዋል። በሀገር ውስጥ የምንኖር ሰዎች ለሀገራችን ሰላም ማግኘት ቤተክርስቲያን ሁሉ ጊዜ ፈተና አለባት። ያን ፈተና ማለፍ የሚቻለው በጾም ነው። ሌላው ምግባር እንዳለ ሆኖ ርዕሳችን ጾም ስለሆነ ነው ጾምን ብቻ በተለየ ሁኔታ ያነሳውት ማለት ነው። ሁለተኛ አካላዊ ዝግጅትን የሚያስፈልገው ልብስ ይታጠባል፣ ንጹህ ይሆናል፣ የጸሎት መጽሐፋችንን እናዘጋጃለን፣ ራሳችን ዝግጁ እንሆናለን። ይሄ አካላዊ ዝግጅት ያስፈልጋል ማለት ነው። ሌላው የሚያስፈልገው መንፈሳዊ ዝግጅት ነው። የተጣላውን ሰው መታረቅ ያስፈልጋል። ህይወትን ለእግዚአብሔር አሳልፎ መስጠት ያስፈልጋል። መንፈሳዊ ዝግጅት የምንለው ይሄንን ነው ማለት ነው። ስለዚህ ህሊናዊ፣ አካላዊ፣ መንፈሳዊ ዝግጅት ያስፈልጋል ለመጾም። እንወስናለን። ጓደኞች ይኖሩናል። የሚበሉ የሚጠጡ ብቻ ሳይሆኑ የሚያስበሉ የሚያስጠጡም ጓደኞች አሉ። ስለዚህ ሰው ጾም እንደ ሰኞ ማክሰኞ ጾም የሚቀጥለው አመት ተደርስበት አለ ወይ ገና አብይ ጾም ትጾማለህ ብሎ የሚያሳስት ጓደኛ ይኖራል። ከዛ መታቀብ መቻል ያስፈልጋል ማለት ነው። ጠጥቶ ደግሞ ከመጠጣት በኋላ የሚመጡ ብዙ ነገሮች አሉ። በመጠጣት እስከ ህይወት ማለፍ ድረስ ብዙ ብዙ ነገሮች ይከሰታሉ። ስለዚህ ከነዛ ሁሉ መራቅ ዝግጅት ያስፈልጋል ማለት ነው። ስለዚህ ጾም ሲመጣ እንግዲህ ለግሌ የምጸልይበት ጉዳይ ይኖራል፣ የምጾምበት ጉዳይ ይኖራል፣ ለቤተሰብ የምጾምበት ጉዳይ ይኖራል፣ ለቤተ ክርስቲያን የምጸልዩ የምጾምበት ጉዳይ ይኖራል፣ ለሀገር የምጾምበት ጉዳይ ይኖራል። ከዚህ በፊት እንደምንጾመው ያሟላ ነው ነገር ከሆነ በዛው እንቀጥላለን። ያላሟላ ነው ነገር ከሆነ ደግሞ እሱን እያሟላልን እንሂድ ያስፈልገናል ማለት ነው። ቁርሳችንን ቁርስ ላይ የላችሁ መስጠት ነው እንጂ ምሳ ላይ ጨምረን የቁርሱን አምጡ ብሎ ደርቦ መመገብ የለበትም። ይሄ ሊሆን ያስፈልገዋል ማለት ነው። ስለዚህ ጾማችን ከጸሎት ጋር፣ ከስግደት ጋር፣ ከምጽዋት ጋር ሊሆን ያስፈልገዋል። ክርስትና ውስጥ በሂሳብ ስሌት ውስጥ ያሉ አራቱ ነገሮች ይተረጎማሉ። ብዙ ሰው ያው ትኩረቱ አሁን በወቅቱም ካለው ነገር አንጻር ምናልባት መደመር የሚለው ነገር ላይ ብቻ ይሆናል ማለት ነው። ባለው ላይ መጨመር፣ ሴቭ አድርጎ ያለውን ነገር የሚቀጥለው ይሆነኛል፣ ሳንቲሙን አጠራቅሞ ቤት አሳድስበታለሁ፣ እቃ ገዛበታለሁ ምናምን እያለ በጾም ያተረፋትን ነገር ለሌላ ጊዜ ሊጠቀምበት አስብ ይሆናል። ክርስትና ውስጥ ግን መደመር ብቻ ሲሆን መቀነስም አለ። ምን ቀንሰው ኃጢአትን ነው ማባዛት አለ። በጎ ምግባራችንን እያበዛ ነው እንሄዳለን ማለት ነው። ማካፈል ደግሞ አለ። ለሌላው ማካፈል ነው። ልብሳችንን ማካፈል፣ ቁርሳችንን ማካፈል፣ ፍቅራችንን ማካፈል፣ በጎነታችንን ማካፈል እንዲያደረግን እንሄዳለን ማለት ነው። ስለዚህ በመጾማችን ውስጥ የሚገኙ ስጋዊ ነገሮች ለሌላ አገልግሎት መዋል መቻል ያስፈልጋቸዋል። ስለዚህ ገንዘቡን ከቁርሱ ላይ የሚያነሳ ሰው ከሆነ በቁርሱ የማያወጣ ከሆነ ያንን ሰዎች ቁርስ ለሌላቸው ያንን ነገር ምሳ ለሌላቸው እራት ለሌላቸው ሰዎች በዓለም ሲደርስ እኮ ጾሙ ሊፈታ ነው ተብሎ እንግዲህ ለገና ወይም ለጌታ ልደት በየቤተ ክርስቲያኑ አንድ ጫማ፣ ልብስ፣ ሱሪ ስጡ ሲባል አንዳንድ ሰው አንድ ጫማ እና አንድ ሸሚዝ ለመስጠት ስብሰባ የሚቀመጥ ሰው አለ። እና ልብሳችን የሚታወቀው መቼ ነው? ወይ ቤት ስንቀይር ወይ ቁም ሳጥን የተቀየረለት ብዙ ልብስ ይገኛል። እና ይሄንን ሁሉ ማካፈል መቻል ያስፈልጋል። ስለዚህ ጾም ጠዋት ቁርስ ተከልክለን ምሳ ውለን ማታ የምንመጣበት እና ህዳር 15 ተጀምሮ ታህሳስ 29 ድረስ የምንጠብቅበት ነገር ብቻ አይደለም። ከዚህ ያለፈ መንፈሳዊ ትርጉም እለታዊ ትርጓሜ ያለው ማለት ነው። የተጣላውን ሰው መታረቅ፣ የታረዘውን ሰው ማልበስ፣ የታመመውን መጠየቅ፣ የቁርሳችን ድርሻ ለሌላው ማካፈል፣ ሳንቲማችን ለችግረኛው ሰው መመጽወት፣ ይሄ ሁሉ በጾም ውስጥ የታቀፈ ነው። እንዲህ ሲሆን ነው እንግዲህ የምንናፍቀውን በጎነት መልካምነትና ትርፍ ከጾም ማግኘት የምንችለው። እንዲህ ሲሆን እንባረካለን። ፍትህ እያዛባን
ሰራተኞቻችንን ያስጨነቀን እግዚአብሔር እንደሚወደው አሳንጾም እርስ በርሳችን እየተገፋፋን የምንጾም ከሆነ ትርጉም የለውም። በትንቢተ ኢሳይያስ ምዕራፍ 58 ላይም የምወደውን ጾም አልጾማችሁም አልተቀበልኩትም ብሏል እግዚአብሔር። ብዙ አመታት ጾመናል ግን ጾማችን እግዚአብሔር የተቀበለው ነው አይደለም የሚለውን በመጽሐፍ ቅዱስ ሚዛንነት መመዘን ያስፈልገናል ቀለን እንዳንገኝ። ስለዚህ ቀሪውን የጾም ጊዜ በዚህ አይነት መልኩ ልንተገብረው ያስፈልገናል። ጾም ዕውቀት ብቻ አይደለም፣ ከጾም ያለፈ ወይም ከዕውቀት ያለፈ ህይወት ነው የሚያስፈልገው። ሰባት ጾማት አሉ። ምጾሙ በዚህ ሰዓት ነው እንከለከለው ይምግብ ነው ይሄ ዕውቀት ነው ምግባር ነው የሚያስፈልገው። ያንን ወደ ታች አውርደን በስራ ማዋል ያስፈልጋል። እንግዲህ መልካም የጾም ጊዜ እንዲያደርግልንና ለብርሃነ ለደቱ በሰላም እንዲያደርሰን ያመለካችን እግዚአብሔር መልካምና ቅዱስ ፈቃዱ ይሆንልን ይስማኑን በልቦናችን ያሳደረብን።